ቢትኮይን በተለያየ መንገድ ማግኘት ይቻላል። ወይዘር ጌም ተጫውታችሁ ኦር ደግሞ የሆነ አፕሊኬሽን ላይ ገብታችሁ ሰርቬይ ስለሰራችሁ ኦር ደግሞ ቪዲዮ ስላያችሁ የተለያየ ኤኒ ታስክ ልታገኙ ትችላላችሁ። ነገር ግን ዋነኛውና ኬት መጣ ካላችሁ ቢትኮይን ማይን በማድረግ ነው ቢትኮይን የሚገኘው። ቢትኮይን ማይን ተደርጎ እንዴት ነው የሚገኘው የሚለው ደግሞ እንዴት ማግኘት እንችላለን ብላችሁ ለምትጠይቁ ሰዎች ዛሬ አንድ አፕሊኬሽን አለ። እሱ አፕሊኬሽን ላይ እንዴት የተወሰነ አማውንት ኦፍ ቢትኮይን የተወሰነ አማውንት ኦፍ ዶላር በቀን ማግኘት እንደምትችሉ አሳያችኋለሁ። በጣም ቀላል ሲምፕል ነው። የትም እንዳትሄዱ፣ ተመልሼ እመጣለሁ፣ ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን ላይ ስለ አንድ አፕሊኬሽን ይሆናል። ይሄ አፕሊኬሽን ምንድነው የሚያደርግልን ካላችሁ እንግዲህ ይሄ አፕሊኬሽን ኦንላይን ማይኒንግ ኦር ደግሞ ክላውድ ማይኒንግ ነው የሚሰራልን። ማለትም እኛ ምንም ነገር አናደርግም፣ ጀስት ፓሲቭ የሆነ ኢንካም ነው የምናገኝበት። ማይኒንግ ዋለ ማይኒንግ ያደርግን የተወሰነ አማውንት ኦፍ ቢትኮይን በቀን የተወሰነ አማውንት ኦፍ ዶላር በቀን እናገኛለን። ሙሉ ስቴፑን ሙሉ አሰራሩን እንዴት ዊዝድሮዋል ይደረጋል የሚለውን ሁሉም ነገር አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ማግኘት ይባላል። ማግኘት ማለት የኦንላይን ስራዎችን ሰርታችሁ በተለይ ኢትዮጵያ ውስጥ ናችሁ የኦንላይን ስራዎች ሰርታችሁ የተለያየ ኢንካም የምታገኙባቸውን መንገዶችን ነው ማሳያችሁ። እዚህ ቻናል ላይ ብዙ ቪዲዮዎች አሉ። እንዴት መስራት እንደምትችሉ ምን አይነት ስራ ሰርታችሁ ገንዘብ ማግኘት እንደምትችሉ የሚያሳይ ብዙ ቪዲዮዎች አሉ። ወደፊትም ይኖራሉ በጣም ብዙ ቪዲዮዎች እየገባችሁ ማየት ትችላላችሁ። እንግዲህ እንዳልኳችሁ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ኖቲፊኬሽን ቤሏን ክሊክ አድርጋችሁ ኦል በማለት እያንዳንዱን ቪዲዮ ፖስት ባረኩ ቁጥር ማለት ነው ኖቲፊኬሽን እልክላችኋለሁ ለሁላችሁም ማለት ነው፣ ቪዲዮ እንድታዩት ማለት ነው። ከዛ ውጭ እንግዲህ ቪዲዮ ከተመቻችሁ ደግሞ ላይክ ማድረግ ይቻላል። ኤኒ አስተያየት ኤኒ ኮሜንት ካላችሁ ከስር ጻፉልኝ እንዳትረሱ፣ እመልስላችኋለሁ፣ ሪፕላይ አደርግላችኋለሁ ለሁላችሁም ማለት ነው። እሺ ወደ ሆም ፔጃችን ንግባና ይሄ ነው አፕሊኬሽኑ። እዚህ ጋር እንደምታዩት ሃሽሻይን የሚባል አፕሊኬሽን ነው። መጀመሪያ ዳውንሎድ ማድረግ አለብን። እንደሚታወቀው ፕሌይ ስቶር ውስጥ እንግባና ሃሽሻይን የሚለው እንክፈተው። ይሄ ነው ሃሽሻይን ቢትኮይን ክላውድ ማይኒንግ አፕሊኬሽን ነው። ኦንላይን ቢትኮይን ማይን የሚያደርግልን ቢትኮይን ብቻ አይደለም፣ ኢቴሪየም፣ ሌላም ሊትኮይን፣ ዳሽ ኮይን የተለያዩ አሉ። እነሱን ማይን ማድረግ ይቻላል። ያው ቢትኮይን ሞር ፖፑላር ስለሆነ አሁን ሞር ደግሞ ብዙ ዋጋ እያወጣ ስለሆነ ነው። አሁን የዛሬ ፕራይሱ ወደ 49000 ዶላር ገብቷል ጋይስ። ይሄ ማለት ኦልሞስት 2 ሚሊዮን ማለት 1.9 ምናምን ነው በእኛ ኦልሞስት 2 ሚሊዮን ብር ገብቷልና ለዛ ነው ቢትኮይን ማይን የሚደረገው። ኤኒዌይስ 1 ሚሊዮን ፕላስ ዳውንሎድ አለው፣ 3.7 ሬቲንግ እና 5000 ሰው ሪቪው ሰጥቶታል። ዳውንሎድ አድርጉት። ዳውንሎድ እንዳደረጋችሁት አፕሊኬሽን ትከፍታላችሁ። ስታርት ቢትኮይን ማይኒንግ ቱዴይ፣ ዛሬው መጀመር ትችላላችሁ። ከዛ ደግሞ አዲስ ዩዘር ከሆናችሁ ኒው ዩዘር ጌት 5 ሃሽ ሬት ሰጣችኋለሁ። አዲስ ዩዘር ስትሆኑ ልክ እኔ ውስጥ ገብቼ ያሳያችኋለሁ፣ ሃሽ ሬት ሰጣችኋለሁ። ከዛ ደግሞ ከ1 ሚሊዮን በላይ ሰው አሁኑኑ ማይን የሚያደርግ ሰው አለ። ከሌላው ለየት የሚያደርገው እንግዲህ ፈጣንና ሴፈር የሆነ ፕላትፎርም ነው ያለው። ማይን ለማድረግ ሴፈር የሆነ ማለት ምንም የሚረብሸን ነገር የለም፣ ምንም አድስ የሚመጡ ነገሮች የሉ። ከዛ በኋላ እንዴት ነው ሳይን አፕ የምታደርጉት? ሳይን አፕ የሚለው ላይ ክሊክ ታደርጉና ዩዘር ኔማችሁ ታስገባላችሁ፣ ኢሜል ታስገባላችሁ፣ ፓስወርድ ኮንፊርም ዩር ፓስወርድ። ከዛ በኋላ አግሪመንት ላይ ደግሞ ተርም ኤንድ ኮንዲሽንስ የሚለው ቼክ አድርጉት ቦክሱን። ከዛ በኋላ ሬጂስተር ትላላችሁ። ካልፈለጋችሁ ደግሞ በፌስቡክ እና በጉግል አካውንታችሁ ሳይን አፕ ማድረግ ይቻላል ማለት ነው። እኔ እንግዲህ ሳይን ኢን ልበልና ላሳያችሁ። ሎጊን አውቶማቲካሊ በጉግል አካውንቴ ነው ማድረገው። ጉግል አካውንቴ ክሊክ ሳደርገው አውቶማቲካሊ ሎጊን ያደርግልኛል። ከዛ ወደ ዳሽቦርድ ይወስደኛል ማለት ነው። እሺ ዳሽቦርድ እንደዚህ ይመስላል። እንደምታዩት 0.0007802 ቢትኮይን አለኝ። ይሄ ማለት እንግዲህ በ5 ቀን ውስጥ ያገኘሁት ማለት ነው። 5 ቀን በ11 ጀመርኩኝ ነው ፌብሩዋሪ 11 ማለት ነው። ፌብሩዋሪ 11 ላይ ይሄን አማውንት ኦፍ ቢትኮይን ሰጠኝ። ከዛ 12 13 እያለ ይሄን ያክል አማውንት ኦፍ ቢትኮይን ፔይ አውት አድርጎልኛል ማለትም ከፍሎኛል ለኔ ማለት ነው። ጀስት ዊዝድሮዋል ማድረግ ነው የሚጠበቀኝ እንጂ ኦሬዲ ማይን አድርጎ ተሰጥቶኛል ለኔ። ይሄን ያክል አማውንት ኦፍ ቢትኮይን በ5 ቀን ውስጥ ማይን አድርጌያለሁ። እኔ ሊተራሊ ምንም አላረኩም። የዛን ቀን አፕሊኬሽኑን ጫንኩት። ከዛ በኋላ አሁን ዛሬ ቪዲዮ ለመስራት ብዬ ይሄን አፕሊኬሽን ስከፍተው ይሄን ያክል አማውንት ኦፍ ቢትኮይን ጠበቀኝና
በጣም አሜዝድ ሆኜ ነው ማለት ምን ያህል ቶሎ ማይን እንዳደረገው ስለገረመኝ ነውና በጣም የሚከፍል አፕሊኬሽን ነው። አሁን ውስጡ እንዴት እንደሆነ ላሳያችሁ። አሁን ዳሽቦርድ ነው ይሄ እንደምታዩት። ከዛ ወደዚህ ከሄድን ደግሞ ወደ ጎን ኢቴሪየም አለ። ኢቴሪየም ተርን ኦን የምትለው ላይ ተርን ኦን ታረጉትና ከዛ በኋላ አንዴ ተርን ኦን ካረጋችሁ ላሳያችሁ። አንዴ ተርን ኦን ካረጋችሁ ከዛ በኋላ ከ24 ሰዓት በኋላ ናችሁ ኦፍ ማድረግ የምትችሉት። ማይኒንግ ኢዝ ኦፍ ይላችኋል እዚህ ጋር። ኦን ታረጋላችሁ። ኦን ካረጋችሁ ተመልሳችሁ ለመቀየር ከ24 ሰዓት በኋላ ነው ይሄን ቼንጅ ማድረግ የምትችሉት ይላል። አሁን ለጊዜው ይሄ ማድረግ አያስፈልገንም። ኢቴሪየም አለ፣ ዚካሽ አለ፣ ዲሲአር፣ ዳሽ እና ላይት ኮይን የሚባሉ እነዚህ ሁሉም አሉ። የፈለጋችሁትን ማይን ማድረግ ትችላላችሁ። ግን ትልቁና ብዙ ጊዜ ውድ የሚባለው ቢትኮይን ስለሆነ ስለማይገናኙ ከነዛ ጋር ቢትኮይን ማይን ማድረግ እመርጣለሁ እኔ። ከዛ በኋላ ከስር እንግዲህ ሃሽ ሬት የሚል አለ። ሃሽ ሬት ላይ ከገባን ሃሽ ሬት ማለት ስፒዱ ምን ያህል ቢትኮይን አማውንት ፐር ሰከንድ ዳውንሎድ አልኩኝ ማይን ያደርጋላችሁ እንደሆነ የሚያሳያችሁ ነው። አሁን ለምሳሌ እኔ 5 ሃሽ ሬት ነው ያለኝ። 5 ማለት 5 ሃሽ ሬት ፐር ሰከንድ ስፒዱ ማለት ነውና 5 ቲኤች ፐር ኤስ የሚለው 5 ሃሽ ሬት ፐር ሰከንድ ነው እኔ። ይሄን ያክል ማለት መጀመሪያ ሲጀምር የሰጠኝ እንዳልኳችሁ 5 ሰጣችኋለሁ። ፍሪ አዲስ ተጠቃሚ ከሆናችሁ 5 ሰጣችኋለሁ ይላል። ይሄ ደግሞ የሚቆየው ለ5 ቀን ነው። ስታርት ዴት 10 ላይ ጀመርኩኝ። ኤክስፓየር የሚያደርገው ደግሞ በ15 ላይ አይ ቲንክ ዛሬ ነው 15 ኤክስፓየር ያደርጋል። ግን ስለሱ አይደለም ዋናው። ይሄንን ጀስት ፍሪ ሰጠኝ የተወሰነ አማውንት። ከዛ በዛ ደግሞ እኔ የተወሰነ አግኝቼበታለሁ። ከዛ በሱ ያገኘሁት ቢትኮይን ተነስቼ ባይ አደርግና ሃሽ ሬት ገዛና ከዛ በኋላ አውቶማቲካሊ እንደገዛችሁ አውቶማቲካሊ ስራውን ይጀምራል። ራሱ ምንም አይቆይም። ሌላ ቀን ሌላ ሰዓት ምናምን አይላችሁም፣ ወዲያው ይጀምራል። ከዛ በኋላ እናንተ መጀመሪያ ባገኛችሁት ቢትኮይን በሱ ስራው ይጀምርላችኋል። ከዛ ኮንቲኒየስሊ ለ2 አመት ኮንትራክት ነው የሚሰጣችሁ። ኮንቲኒየስሊ እናንተ ሃሽ ማይን ያደርግበት ስታገኙ ያንን ብር ዊዝድሮ ማድረግ ትችላላችሁ ማለት ነው። ጀስት ዲቴይሉ ላሳያችሁ እንዴት እንደሆነ። እዚህ ጋር እንግዲህ ያው ቀደም እንዳልኳችሁ ቢኖራችሁ እነዚህ ላይ ይመጣል። አሁን የኢቴሪየም ላይ ገዝታችሁ ከነበረ ወር ደግሞ ሃሽ ገዝታችሁ ከነበረ ማይን ያደርጋችሁ ከነበረ ኢቴሪየም ስለሱ እዚህ ጋር ዲስክሪፕሽን ይኖራችኋል። አሁን ምንም ነገር ስላላረኩኝ ከሱ ጋር የተያዘ ቢትኮይን ስለሆነ ስለ ቢትኮይን ነው የሚያወራልኝ። ባይ ሃሽ ሬት መግዛት ከፈለጋችሁ ደግሞ እዚህ ገብታችሁ መግዛት ትችላላችሁ። እንዴት ነው የሚገዛው ካላችሁ እንግዲህ በቢትኮይን ኦር ደግሞ በክሬዲት ካርድ በፔፓል ምናምን እነዚህ ይቻላል። አሁን ለምሳሌ ካልኩሌተር አለው እዚህ ላይ ሌትስ ሴይ $0.85 ፐር 10 ሃሽ ሬት ፐር ሰከንድ ነው አሁን ቢትኮይን ሃሽ እያደረገ ያለው በዚህ ፕራይስ ማለት ነው። በ400 GH ፐር ኤስ ማለት ነው። ከዛ $34 ከከፈላችሁ 400 ሃሽ ሬት ይሰጣችኋል ማለት ነው። እኔ አሁን ያለኝ ስንት ነው? 5 ነው ያለኝ። ኢማጂን ምን ያህል እጥፍ እንደሚሆንላችሁና $34 የምትገዙት ጀስት ለ2 አመት ኮንትራክት ነውና ከዛ ስንት ይሆንልኛል ብላችሁ ካሰባችሁ እንግዲህ ካልኩሌተር ላይ እናያለን። ከዛ በፊት ባይ ሃሽ ሬት የሚለውን እንየው። ሃሽ ሬት ከገዛችሁ በBTC ኦር ኢቴሪየም ከገዛችሁ 2% ዲስካውንት ይኖራችኋል ይላል። እንግዲህ ስልካችን ላይ እስካሁን ካየናችሁ አፕሊኬሽኖች ላይ የተወሰነ አማውንት ኦፍ ቢትኮይን ከፍላችኋል ብዬ አስባለሁና ከዛ ላይ መክፈል ይቻላል በቢትኮይን አማውንት ማለት ነው። ኦር ፔፓል ኦር ክሬዲት አካውንት ባላንስ እና ኦር ሌላ ፔይ ዊዝ ሞር ሜተድስ የሚለው ላይ ገብታችሁ ሌላ ሜተድ ነው ይችላል። ለኛ ሊቀለል የሚችለው ፔፓል ኦር ደግሞ በቢትኮይን መልክ እንከፍልና እንገዛና ሃሽ ሬት ከዛ ያን ሃሽ ሬት ገዝተን ለ2 አመት ነው ኮንትራክቱ። 2 አመት ማለት ብዙ ቀን ነው። በየቀኑ እንግዲህ ጀነሬት ያደረገ የተወሰነ አማውንት ኦፍ ያስገባላችኋል ማለት ነው። አሁን እዚህ ጋር እኔ ጋር ካያችሁ 0.00 የሚለው ይሄ አንዱ ማለት ነው። ይሄ አሁን ወደ $1 ከምናምን ነው በዶላር ካያችሁ፣ በዶላር ሂሳብ ካያችሁ በቀን $1 ከምናምን እያገኘው ነው ማለት ነው እኔ እና ሃሽ ሬት መግዛት ይቻላል እንዳልኳችሁ በቢትኮይን መግዛት ይቻላል። ካልኩሌት ማድረግ እንችላለን። እዚህ ገብተን ካልኩሌተር ላይ የሚለው እንግባና አሁን ለምሳሌ ሃሽ ሬት ተውትና በእንትን ሂሳብ $10 እንገዛለን ካል 129 ሃሽ ሬት ይሰጠናል ፐር ሰከንድ። ይሄ ደግሞ ካልኩሌት እንበለውና እንየው ምን ያህል እንደሆነ ማለት ነው።
በቀን 0.04 USD ማይን ያደርጋል። በወር ደግሞ $1 በአመት 12 በሁለት አመት $25 ይሄ $10 ከገዛችሁ ማለት ነው። $10 ሌትስ ሴይ $100 ቢሆን ደግሞ ያው አንድ ይጨምራል ማለት ነው። አንድ ስቴፕ ይጨምራል 37 ሳንቲም በቀን 11 ሳንቲም በወር $11 በወር 132 በአመት ስቲል ትንሽ ነው ይሄ ማለት። እኛ ግን ምንም ነገር ሊተራሪ ምንም ነገር አናደርግም ጋይስ። ምንም ጀስት ይሄ ኦንላይን መቀመጥ አለበት ኢንተርኔት ማግኘት አለበት የሚባል ነገር የለም። ጀስት ራሱ ማይን አድርጎ መጨረሻ ላይ ማታ 3 ሰዓት ላይ ብሩ ያስገባላችኋል። ምንም ነገር የምናደርገው ነገር የለም። እኛ ጀስት መጀመሪያ እነዚህ ፕሮሰሶች ምናምኖች አክቲቬት ማድረግ አለብን። ይሄንን ብሩ ኬስ ነው የምናመጣው ካላችሁ አሳያችኋለሁ በኋላ። ከዛ ሞር ካላችሁ እንግዲህ እዚህ ጋር እንግዲህ ስለ ማርኬት ስቴኮቹ ምናምን ማየት ይችላል። ቢትኮይን መግዛት ይችላል፣ ሴል ማድረግ ይችላል፣ ኤክስቼንጅ ማድረግ ይችላልላችሁ። ተመልሰን ወደ ዳሽቦርድ እንግባና እዚህ ላይ እነዚህ ያገኛችኋቸው አማውንቶች ቢትኮይን እዚህ ጋር ከላይ እንደምታዩት 0.07802 ሚለው ይሄ አይ ቲንክ ወደ $4 ኦር $3.5 ምናምን አካባቢ ነው አሁን በአሁን ያለው ሂሳብ ማለት ነው። ይሄን ያክል ሰጥቶኛል በ5 ቀን ውስጥ። እንግዲህ ምንድነው የምታደርጉት እዚህ አፕሊኬሽን ላይ ሌሎች ላይ እንደሌለው ሌሎች ላይ የሌለው ነገር እዚህ ያለው ምንድነው ሪኢንቨስት የሚላለ። ሪኢንቨስት ማለት አውቶማቲካሊ እናንተ እዚህ ጋር ያገኛችሁትን BTC ሪኢንቨስት ስትሉት ይሄን ሪኢንቨስት ተጠቅሞ እናንተ ያገኛችሁትን ቢትኮይን ተጠቅሞ እንደ ሃሽ ሬት እንደምትገዙት ማለት ነው ይገዛላችኋልና በዛ ባላችሁ አካውንት ማለት ባላችሁ ባላንስ አይሚን ይገዛላችኋል። ከዛ ገዝታችሁ በዛ በየቀኑ ማይን ማድረግ ይቻላል። አሁን በጣም አሪፍ የሚባል ሜተድ ነው። ሌላ እንትኖች ላይ ሌላ አፕሊኬሽኖች ላይ የለም። እቺን ጀስት ተርን ኦን ታደርጓትና ተርን ኦን ካደረጋችሁት ይነግራችኋል ሪኢንቨስት ሴቲንግ ሰክሰስፉሊ ሴቭድ ኦሬዲ ጀምራል። ኦሬዲ ማለት you can reinvest function in order to automatically get more hash rate hash rateዎችን ለማግኘት እናንተ ባገኛችሁትን ብር $3 ወይ $4 እኔ hash rate ገዛሁኝ ማለት ነው። ከዛ በኋላ በሱ ማግኘው ደግሞ የተወሰነ ብር አውቶማቲካሊ ኦን ስላደረጋችሁት በሱ ደግሞ ተመልሶ ጀስት ወደ hash rate ነው የሚገባው። የምናገኘው ብር ወደ hash rate ይገባል። ከዛ ጀነሬት ያደርግ የሆነ ሰዓት ላይ ስቶፕ አድርገን ብሮችን ኮሌክት ማድረግ እንችላለን። የሆነ ሰዓት ላይ እንግዲህ $2 $3 $10 ድረስ በቀን ይሰጠናል ማለት ነው። ይሄ አፕሊኬሽን የምር የሚሰራ ነገር ነው ማውራችሁ። ጀስት ለአሁኑ ኦፍ ላድርገውና ከዛ በኋላ ሌላ ስለ ዊዝድሮዋል ነው። ዊዝድሮዋል ከገባን እንግዲህ ትንሽ የሚያስጠላው ዊዝድሮዋል ላይ ነው። እኔ ማይኒንግ ባላንስ ያለኝ ከላይ አለ እንግዲህ እንደምታዩት። ከዛ በኋላ ዊዝድሮዋል ስታደርጉ የሚጠይቃችሁ ትራንዛክሽን ፊ እዚህ ጋር ይታያችኋል። 0.0007 BTC ይጠይቀኛል። ማለትም ብዙ ነው ማለት 0.007 BTC ማለት ትንሽ ከፍ ይላል። ለዊዝድሮዋል ሂሳብ ብዙ ከፍ ይላልና አሁን ይሄ 0.407 ነው የሚለው። ይሄ ኔክስት ስቴፕ ጨምሮ አሁን 7 ቢሆን አንዷ 0 ጠፍታ 7 ቢሆን ሳወጣው ኦልሞስት የትራንዛክሽን ፊው ነው እየከፈልኩ ያለውትና እሱ ትንሽ ይደብራል። ትራንዛክሽን ምንድነው ዊዝድሮዋል ስናደርግ የሚጠይቀን ትራንዛክሽን ፊ ትንሽ ከፍ ይላል። ከሱ ጋር የተያዘ ነገር ትንሽ ይደብራል። ብዙ ጊዜ ሰው እቺን ፓርት ብቻ ነው አላለ ባድ ሳይድ ሆኖ ስለዚህ ሶፍትዌር የሚያወራው እንጂ ከተረፈ መጀመሪያ ያለንገርኳችሁ ነገሮች ሁሉም በጣም አሪፍ የሚባሉ ናቸው። ከዛ ውጭ እንግዲህ ዊዝድሮዋል የምታደርጉበት ወደ ኮይንቤዛችሁ ነው። ኮይንቤዝ ላይ ዊዝድሮ ታደርጋላችሁ። ኮይንቤዝ እንዴት እንደሚከፈት ምናምን እንግዲህ አሳይቻችኋለሁ። ከዛ ውጭ ሌላ ሪፈራል ፕሮግራም አለ። አሁን እኔ ሊንክ ከስር ዲስክሪፕሽን አስቀምጬላችኋለሁ። ያን ሊንክ ዲስክሪፕሽን ተጠቅማችሁ እንትን ካላችሁ ማለት በዛ ሊንክ ከገባችሁ ፍሪ 3 ሃሽ ሬት ይሰጣችኋል። ለ5 ቀን መሰለኝ የሚቆየው እሱም 3 ሃሽ ሬት አይ ዶንት ኖ እንግዲህ ላይ ቆይ ይችላል እንደዛ ብቻ 3 ፍሪ ሃሽ ሬት ይሰጣችኋል። በእኔ ሊንክ ላይ ገብታችሁ ስትጀምሩ ማለት ተጨማሪ ፍሪ ዩዘር ከሚሆን ደግሞ ሌላ ተጨማሪ እንደማለት ነው። ኤኒዌይስ ከዛ በኋላ እዚህ ጋር ዊዝድሮ ዋሌት የሚለው ላይ ከገባችሁ
ማስቀመጥ አለባችሁ ዋሌት አድሬስ። እኔ ያስገብቻለሁ ኦሬዲ ድጋሚ ያስገባ ከሚለኝ ነው እዚህ ጋር የሚመጣው። ዋሌት አድሬሳችሁ እዚህ ጋር ታስገባላችሁ። ቢትኮይን ከሆነ ኤኒቲንግ ማይኒንግ ፕሮሰሱን ማየት ይቻላል። ኦን ኦፍ የምታደርጉበት ሰፖርት ቲኬትስ፣ ቼንጅ ፓስወርድ፣ ቱ ፋክተር አውተንቲኬሽን እና ኢንቫይት ፍሬንድስ የሚለው ነው ላሳያችሁ የፈለጉት። ኢንቫይት ስታደርጉ ሰዎችን በእናንተ ሪፈር ኢንቫይት ሲደረጉ ሰዎች 3 ሃሽ ሬት ለነሱ ይሰጣቸዋል። ለእናንተ ደግሞ 10% ታገኛላችሁ። እነሱ ከሚያገኙት አማውንት 10% ያገኛሉ። እኔ አሁን ምንም ነገር አላገኘውም ምክንያቱም ሪፈር ስላደረኩ ለሰው ጀስት ራሴ አፕሊኬሽን መጀመሪያ ያለው ስላልኩኝ ነው። አሁን ግን የኔ ሪፈራል አስቀምጥላችኋለሁ። ገብታችሁ ቦነሱን መጠቀም ትችላላችሁ በኔ ሪፈራል። ከዛ ውጭ እንግዲህ ዛሬ የነበረው አፕሊኬሽን ይሄ ነበረ። በጣም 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 አሪፍ ከሚባሉ አፕሊኬሽን ውስጥ ነው ጋይስ። ይሄ እንድትጠቀሙት ነው የምፈልገው። ሊተራሊ ምንም ነገር አንሰራም። ጀስት እንትኑን አንዴ ሴትአፕ እናደርገዋለን፣ እናስጀምረዋለን። የምትፈልጉት ታይፕ ኦፍ ክሪፕቶ ከረንሲ ማይን ታደርጋላችሁ። እኔም መክራችሁ ቢትኮይን ነው። ቢትኮይን ማይን ካደረጋችሁ በኋላ ልክ በአምስተኛው ቀን ላይ ኦር የመጀመሪያው ቀን ላይ የተወሰነ አማውንት ኦፍ ፔአውት ሲያደርግላችሁ ሪኢንቨስት ትሉትና አውቶማቲካሊ ኦን አድርጋችሁ ሪኢንቨስት በሪኢንቨስቱ እዚሁ ሃሽ ሬት ገዝታችሁ ማለት ነው። ሃሽ ሬት ይገዛላችኋል። በአማውንት ያላችሁን አማውንት ኦፍ ባላንስ ሃሽ ሬት ይገዛላችኋል። ሃሽ ሬት ገዝታችሁ ከዛ በኋላ አውቶማቲካሊ ራሱ ማይን ያደረገ በየቀኑ እንደዚህ አሁን 0.00287 የሚለው $1 ከምናምን ነው ሂሳቡ። እሱ ማየት እንችላለን። ጉግል ላይ ማየት ትችላላችሁ ስንት ነው የሚለው ነገር ማየት ቼክ ማድረግ ይችላል። ቀላል ነው። ከዛ ውጭ እንግዲህ ያልገባችሁ ነገር ካለ ጥያቄ ካላችሁ ከስር ላይ ዲስክሪፕሽን ላይ ጻፉልኝ። በተረፈ እንግዲህ ለዚህ ቻናል አዲስ ከሆናችሁ ማይክ ቴክ ይባላል ብያችኋለሁ። የተለያዩ ኦንላይን ስራዎች ሰርታችሁ እንዴት ገንዘብ ማግኘት እንደምትችሉ ማሳያችሁ የዛሬ ቪዲዮ እንዳያችሁት በጣም አሪፍ ነው ብያስባለሁ። ለእናንተ ጠቃሚ ነው ብያስባለሁ እንደ ዛሬ ቪዲዮ ማለት ነው። ቪዲዮ ከተመቻችሁ እንግዲህ ላይክ ማድረግ አትርሱ። አዲስ ከሆናችሁ ሰብስክራይብ አድርጉ። በተረፈ እንግዲህ በቀጣይ ላይ አዲስ አፕሊኬሽን እንደዚህ ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑልኝ። ቻው ባይ ባይ።